ከሰሞኑ በማህበራዊ ሚዲያ አንዲት እናት ሶስት ልጆችን ጅብ ከሚበላብኝ እባካችሁ በአደራ ወስዳችሁ አሳድጉልኝ ስትል ያስተላለፈችውን መልእክት ተመልክተናል ከእሷ ጋር የነበረንም ቆይታ አብረን እንከታትላለን ይህ እዮሃ ሚዲያ ነው ስሜ አይን አለም ነጋሽ ከተማ ነው ትውልድ ሀረር ነው ትውልጅ ያደግኩትኝ እናትና አባቴ ደግሞ እኔና ወንድሜ የወለዱት ወታደር ነበሩ ለኢትዮጵያ የታገሉ ናቸው የደርግ ወታደር ነበሩ እና እናቴ አሁን በቅርብ ነው የሞተችው አራት አመት ከሶስት ወሯ ነው አሁን ስቆጥር ከሞተች ይህ ልጅን ከወለድኩ በኋላ ነው የሞተችው በቃ አባቴም ስድስት አመት ሆኖ ካረፈ እናቴ ደግሞ አራት አመቷ ና በቃ ባለቤቴም በአሁኑ በተከሰተው የዛሬ ሶስት አመት በተከሰተው ጦርነት ነው ሀረር ላይ ነው በህይወት ያለፈው ወንድሜም እንደዛው በቃ ከዛ ኑሮ ሲያንትን ሲለን ሲያቅተኝ ነው ወደዚህ የወጣቱ ወደ አዲስ አበባ የተሰደድኩት እሷ ነው እድጉዞኜ ማለት ነው የአመት ከስድስት ወሯ ልጄን ሁለት ወር ነብሳ ጦር ሆኜ ነው የወጣት ከዛ ማለት ነው ማለት በቃ ምንም አይነት ነገር ድጋፍ ላገኝ አልቻልኩም ያው ያለኝ እንቃ እየሸጥኩ ምን እያልኩኝ ነው የአምስት ወር ከምና ነው ቃጭኝ ወጣት ካረር ማለት ነው መጥቼ ግን ማንም ጋር አረፍኩኝ ሜትም ላረፍኩ ተቃይ ቤትም ነው አዲሱ ገበያ አካባቢ የተራገፈው የትም አንድም ማለት ነው እና በቃ እዚህ ጋር ቀባረገፍ አይቻልም አንሽ ምንድን ነው ምናምን ተብዬ ተጠይቅ ያለው የትም የትም ነው ማንም ጋር በቃ የሆነ የእናቴ ልጅ እንዳለ አይነት ነገር ነው በቃ አዲስ አበባ መሄድ አለብኝ ከምሰማው ነገር አንጻርም ጎረቤትም እዛ በቃ ኑሮ ፌል ሲያደርግ ሰውም አብሮ ነው የሚጠላህ በቃ ምክንያቱም የተሻለ ነገር ሲኖረ ሰው ይቀርበሃል ሰው አንተ ከአንተ ሰው ከሰው የምትፈልግ ከሆነ አንተ ጋር ሊጠጋ አይችልም እሷን እርጉዞኝ እሱ ገና ያኔ ገና ትንሽ ነው እሱን በጀርባ ያዝጌ ነው በቃ ራሱ ከጫኛ ወራጆች ጋር አንድ ስጭን የነበረውና በቃ መጥቼ ግን አዲስ አበባ ህዝብ አላሳፈረኝም ለአንድ ቀን የምንበለው የምንጠጣው የምናድርበት አላጣልም ያው አሁን የሙስሊሞች የጾም ወቅት ነው ታላቁ ረመዳን ነው እና ማታ አፍጥር ሰዓት ላይ ካፈጠርኩ በኋላ ከአንድ ሰዓት እስኮልሳ ባለው ወካ አረጋለሁ እና ቁጭ ብላ አየዋ ጥግ አለባበሷ ደና ነው ልጆቿ ማለባበሳቸው ደና ነው እና አለፍኩኝ ዝንብዬና ስመለስ ግን ውስጥ የሆነ እየጠየቀ ነበር ምን አይሆንም የሚለው ማለት ነው ስምመለስ ጠጋ ብዬ እህቴ ምን ነው ለምንድ ነው ዚጋ ቁጭ እነዚህን የመሳሰሉ ልጆች ይዘሽ ስብዬ በጠየኳት ሰዓት ስሉልታ አካባቢ ትኖር እንደነበረ ና ቤቷ ፈርሶባት እዛ እንደመጣች እና ዘመድም ወገንም እንደሌላት እና ስለሌለ ሰውም ከመጠየቅ ደበቅ ብዬ ቁጭ ብዬ ሰው ቢሰጠኝ ብዬ ነው ከዛ በሚሰጡኝ ሳንቲም አቶ ቢስተር አካባቢ ኖርማል ሆምለስ የሆነ ሰው የሚያርበት መቶ 50 ብር እየተከፈለ የሚታደርበት አልጋ አለ ኖርማሊ ተባ ያለው ዋጎንም ስሰማ ረከስ ያለ ነው በጣም የወረደ የሚባል አልጋ ነው አንድ ቀን አንዱ ላይ ታርዳለ አንዱ ቀን አርዱ ላይ እና ለነዚህ ህጻናት አይመጥንም እና እዛ ላይ እንደምታደር መቶ 50 ብር ሲሞላላት ምግብ ምናምን እንኳን ከሆቴልም ተመላሽ አንዳንዴም ሰውም በሚሰጣት እንደምትጠቀም ተጨማሪ ደግሞ ከምግቡ ውጪ ሳንቲም በሚጎልባት ቀን እዛው አልጋ ቤት ያሉ ሰዎች ሀያ ብርም አስር ብርም እያለፏት እንደቆየች ውጭ በምታድር ሰዓት ጅብም የመበላት የመደፈር ሙከራ እንደደረሰባት እና ማንም እንደሌላት ቀበሌም ክፍለ ከተማ ሜዳ በቤቱ ዙሪያ ስታዋራቸው ምንም ሊረዷት እንዳልቻሉ ና ጎዳና እንደወጣች ስትነግረኝ በቃ በማግስቱ እመጣሉ አልኳት በማግስቱ በጊዜ አስር ሰዓት መጣች ነይ ለምን እዛ እየከፈልሽ ለጊዜው ቤተሰቤን አናግር ያለው ነኛ ጋር ሳሎን ላይ ፍራሽ አርገንልሽ ትተኛለሽ ብለናት ሐሙስ ለት ወደኛ ቤት አመጣናት ማለት ነው ያው ልጆቿን አጣጣብ ናቸው እሷም ራሷን ልብሶቿን አንድ ፌስታል ይዛ ነበር ሌላው ቋ እንደው ቤቱ ሲፈር ሳብሮ እዛው እንደ ደመ ነው የነገረችኝ አንድ ፌስታል ያዘቻት ቅያሪም ልብስ የላቸው እዚሁ ጎረ ቤት ላይ ሁሉም የልጅ ቅያሪ ልብሳቸውን ለናትየውም የናቶችን ልብስ ተፈልጎ ጫማሚ የህፃናት ለእሷም ተፈልጎ ቅያሪ ተዘጋጅቶላቸው ያው ከአሙስ ጀምሮ ያው ንጽህናቸውንም እየጠበቁ ምግብም አብረውን የቀመስነውን እየቀመሱ ያው ዛሬ ኦልሞስት ወደ ስድስተኛ ቀን እየደረሰ ነው አምስት ስድስተኛ ቀን እዚህ አብረውን አሉ እስካሁን ድረስ ከባለቤት ሽጋ እንዴትና በምን ሁኔታ ተዋወቃችሁ ህይወታችሁ ምን ይመስል ነበር አጠራርሽ እሱ ሀዋሳ ነበረ ወንዶ ወገነት የሚባል ቦታ ነው ተወልዶ ያደ ሀረር የመጣው ሀሮማ ያለ ትምህርት ነው የመጣው ሲቪል ኢንጂነሪንግ ነው ግራጁዌት ያደረገው እዛ ነው የተገናኘ ነው ነ ስንት ልጆች አሉ በአጠቃላይ ሶስት ልጆች አሉ ስመጣ ግን ሁለት ልጆች እሳም ነፍሰጡም ነበርኩ ስመጣ እሱ አዲስ አበባ ነው አዲስ እድሜያቸው ስንት ነው ይሄ ሰባት አመት እሱ አራት አመት አርሴማ ደግሞ አንድ አመት ከስድስት ወሯ ይሄ ጉዳይ ከመከሰቱ በፊት ሁሉታ ምን ያህል ጊዜ ኖርሽ ምን ያህል ጊዜ ኖር ያለው ከዘጠኝ ወር ዘጠኝ ወር በደንብ ኖር ያለው ዘጠኝ ወር ቃል ገብቼ ላል ነበር እንድትረጂ የአቅማችን እንጥራለን ብያት ነበር በጠበቀችው ልክ ስላልነበረ ተስፋም በቃ ሰው በቃ ማንም የሚረዳኝ የለም ብላ ስላሰበች የመጨረሻ ውሳኔው ልጆቹን ለሚፈልግ ለመስጠት ነው እንግዲያው ያሰበችው አሁን እንግዲህ ከቀናት በፊት ያው እኛ ሁላችንም እንደሰማ ነውም እንዳየ ነው አሳዛኝ ነገር በህይወትች ላይ ተከስቷል እሱንም ተመልክተን ነው እኛ የመጣን ነው ደዚህ ምን ነበር የተከሰተው ነገር እስቲ ንገሪ አገኘችኞች ቤት የሰጠች ሴት ዮሱሉታ ማለት ነው ምን ነው ልጅ አለች አይ ምንም በቃ እንደዚህ ከፍቶ ማን ዘሬ ሌለ የሰውነኝ ልጆችን የተሰድጅ ነው ልጅ ትውልጃለሽ አሁን ሆዴ ደግሞ ገፍቷል ስድስት ወር የሞላ ነው ገፍቷል ወይኔ ያኔ ደህና ምን የሰውነት አቋሚ እንደዚህ አልወረደም እኛ እንዴት ትሆኛለሽ አሁን ብሰጥሽ ትኖር ያለ ስትል ጆሮ ይድፍና ለ የኔ ግጬ ማለት ነው ምክንያቱም ማደሪያ ሊያጣውት የነበረው እና እንደዛ ያለች በመጣው በአራተኛ ቀኔ ማለት ነው የትም የትም ና ያገኘች የትም መንገድ ላይ ማለት ነው የአርሴማ ቀናት ወይ አርሴማ ችታቂያለሽ እናቴ የእውነት ታሪኬ ልትቀይር ነው ማደሪያ ልትሰጭ አምላኪ የሆነ ጆሬ ተደፈነ እውነት አልመሰለኝም ያዛ አሁ አልኳት ምንደ ዝም አይ ምንም ደንግጭ ነው የት ነው ሱሉልታ እኔ የትም ይሁን ያልኳት መጀመሪያ ዛ ቤቢሰጥሽ ትበቀል ስሁ የትም ይሁን አልኩ ከብዙ ቆይታ በኋላ ምክንያቱም እኔ ማዳን ያጥቼ ያህል ሁለ መቶ ሰባ ብር እንዴት ከፍላለሁ እያልኩ ነው የምጨነቀው እጅ ያለው ብር አልቀ ወዲያው ወዲያው ማክሰኞ ቀና አናግራኝ ሮ ወዲያው ወዲያው ከሰዓት ይዛኝልሽ ነይ ብላ ወዲያው የራሷን ጉዳይ ጨር ትታ አስቀድማን ይዛኝልሽ ባለቤትሽ ወደ ጦርነቱ እንዴት ሄደ በአል በቃ ለስራ የሄደበት እንጻ ተቋራጭ ውስጥ ነው ተቀጥሮ ሄደው የነበረው እዛ አካባቢ በተከሰተው ነገር የራሱ የሆነ መጀመሪያ የተጣላው ሰው አለ በስራ ሁኔታ የተቃረኑ ማለት ነው የተቀያየሙ እና በዛ አጋጣሚ የገደለው ያ ሰው ነው የሚባለው አሁን የእሱ ሰዎች ሁሉ ሌላ ሁለት ሰው ሞቷል ሌላ በዛ ምክንያት ማለት ነው በእኔ ባለቤት ሞት ምክንያት የገደለው ሰው ይሄን ጦርነቱን ምክንያት አድርጎ ሊያጠቃው የፈለገ ሰው ነው የገደለው ይት ነው የተገደለው ወደ ሀረር እዛው እዛው አዎ ይላሉ እንጂ በጦርነቱ ነው በግርግር በአንድ ላይ አስራ ሰባት ሰው ነው የሞተው በአንድ ቀን በአንድ ቀን ከሱ ጋር ማለት ነው ከዛ አዲስ አበባ መጣሽ ያ ሁኔታ ሲከሰት ወደ አዲስ አበባ መጣ አማራ ሳጣ ያለኝ ንቃየሽጥኩ እያበላ ቃመጣ ደ ሴትያዋም አስጠጉሽ አስጠጉኛ ከመንገድ አስታኝ አስጠጋችኝ ከዛ ቤቱ ሲፈርስነ አሁኑ ውጭ በር እንዳላይ የወጣት ጎዳና የወጣት እናንተ መታቸዋል አንዳንድ መልካም ሰዎችም ልጆች ሽንትስቲ ባለሽበት የምትረጅበትን መንገድ ና መቻች እያሏት ነው ፈጣሪ እርዳት ከተሳካላት ቤት ተከራይታ ለጊዜውም ቢሆን የተወሰነ በአቅመ ቤት ተከራይታ የቤት እቃ ቁሳቁስ ድስት ስቶቭ ምናምን የተወሰኑ ተሟልቶላት ልጆቿም ወደ ትምህርት ቤት ቢመለሱ ተጨማሪም ደግሞ እሷም የተወሰነች ጉሊትም ሸቀጣሸቀጥም አይነት ነገር ንግድ ጀምራል ከዛ ከልመናም ብትነሳ ፈጣሪ ይረዳል በቃ እስካሁን ለፍቻለሁ ሞክር ያለሁ ልጆቼ ከኔ ጋር እንዲጎሳቀሉ አልፈልግም ስለዚህ እሷ ቢያንስ እስክትጠነክር ያብስራን ና ሱራፊድን ሁለቱን ወስዶ የሚያሳድግልኝ ሰው ነው ፈልገው ለምን እኔ የተሰቃየትን ስቃይ እንዲሰቃዩ አልፈልግም ማደሪያ ያገኘው ቀን ይዣቸው ከብርድ ሳስጠላቸው ማደሪያ ላገኘው ቀን ደግሞ እነሱ ራሱ መሳቀቁ ስለዚህ ይሄ ከሚሆን በቃ እኔን ወስዶልኝ የሚያሳድግልኝ ባደራ መልኩ የምፈልግ ይሄን ነው በቃ ምንም አማራጭልኝ ምንም ላደርግ አልችልም ብዙ ለፋው አመት ሙሉ ታገልኩኝ ስለዚህ ምንም ላደርግ ስለማልችል በቃ ወድጄ ሳይሆን በግድ መስጠት አለብኝ ሁለቱም በቃ ይሄን ነው እኔ የማስተላልፈው መርክት የኢትዮጵያ ህዝብ ደግ ነው የዋ ነው የተቸገረን ይረዳል ይህ የታወቀ ነው እና ሁሉም ያቅሙን አነሰ በዛ የተወሰነች ነገር ቢያደረግላት ልጆቿንም አሰጥም እሷም በቀን 150 ብር እየከፈለች ያልሞላላ ቀን ውጭ እያደረች አትኖርም ቀጥታ በዘላቂው መቋቋም ትችላለች አንድ ሰው ያቅሙን ቢያወጣ ያብር ሲበዛ እሷ የራሷንም ስራ እንድሰራ ቤትም ተከራይታ እንድትኖር ቋሚም ገቢም እንድታገኝ ያረጋታል ብዬ ስራም እንድጀምር ያረጋታል ያው አንድ ጥሩ ነው በአደራ መልኩ እንዲወስዱልኝ ከእኔ ጋር ከሚጎሳቆሉ በልተው ራስ ሳይደግሙ ቁርስ ሳይበሉ ምሳ ሲበሉ ሲቀሩ ከሚያመኝ በቃ እኔም አሚሮ የምትከከል ስለማይሆን በአደራ መልኩ ወስዶ ሰው እንዲያሳድግ ይፈልጋለሁ ሳሎድ በግዴ ማለት ነው ይህን ነው ምለው በቃ እርስ በርስ ይህን ጊዜ ተቻችለን እንለፈው ነው ምለው በቃ ብዙ በየቦታው ችግር እንሰማለን ብዙ ሰው እየተፈናቀለ ነው ግን የሰማነውን ብቻ በደረስንበትና በሰማን ወቅት ሁሉንም እንርዳ ነው ምለው አጠቃላይ እባካችሁ ያቅማችሁን እርዷት ሁሉም ኢትዮጵያ ህዝብ በዚህ ሰዓት ችግረኛ ነው ይገባኛል ግን እባካችሁ በቃ ያለንን እየሰጠን ይህን ጊዜ እንለፈው ተያይዘን አባካቹ እባካችሁ እባካችሁ እኔ የምፈልገው በቃ አንደኛ ትልቁ ህመም የሆነው መጠለያ ቤቱ በመፍረሱ ምክንያት አስፋልት ላይ ወጥቻለሁ ልብስ እንኳን አጥቤ ልብስ እንኳን አጥቤ ልጆቼ እንጀራ እንዳላበላ ከሆቴል ቡሌ ጠይቀን በልተን የምናቅበት ቀን አለ ቡሌ እንኳን ጠይቄ ዥ ቤቴ እንደ የተበላሸውን እንኳን በእሳት አስነክቼ ለማብራት አልቻልኩም እኔን መርዳት የምትፈልጉ እኔን ለማግኘት የምትፈልጉ ስልክ ቁጥሬ 0925 06 71 61 ነው በቃ ይሄ እኔ ስልክ ነቋሚ ነው እኔን ለመርዳት የሚፈልግ ካለ ደግሞ ይሄ አካውንት ነበር ነው የንግድ ባንክ ተመልካቾቻችን የነበረን ቆይታ በዚህ ያጠናቀናል። በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ